እኔን የሚያክል ዘፋኝ በኢትዮጵያ አልተፈጠረም ወደፊትም አይፈጠርም በሚለው እጅግ አወዛጋቢ በሆነው ንግግሩ ይታወቃል አርቲስት ሙሉ ቀን መለሰ የውልደት ስሙ ሙሉ ቀን ታምር ጥሩ ነህ ነው ወላጆቹ ቄሰ ገበዝ ታምር ጥሩ ና ወይዘሮ እናትነሽ ጌታሁን በሞት ሲለዩት ያሳደጉት አጎቱ አቶ መለሰ ገሰሰ በስማቸው እንዲጠራ አደረጉት ሙሉ ቀን መለሰ የሚለውን ስም ከዛ በኋላ አለም አወቀው አራት እህትና ሶስት ወንድሞች አሉት ባለትዳርና በህይወት ዘመን ያፈራቸው የሚያደርጓቸው የሶስት ልጆች አባትም ነው እኛም በቻናላችን ታዋቂውን ድምፃዊ ትላንትና ማምሻውን ከዚ ዓለም በሞት የተለየውን ዘማሪ ሙሉ ቀን መለሰን ቃለመጠየቅ አድርገት እንለታል ግጥሞቹ ለሀዘን ከልብ የሚያስለቅሱ ለመጽናናት እንባን የሚያብሱ ፍቅር ገላ ጭናፍቆት ነጋሪ ለመረዳት ለህፃናት እንኳን ቀላል ነበሩ ይባልላቸዋል ድምፁ አቅሙ ከፍ ያለ ነው አዛውንቶች ሳይቀሩ እንኳን እስኪ የሙሉ ቀን መለሰን ዘፈን ክፈቱልን ይላሉ ይህ ሰው ትላንት ማምሻውን አርፈዋል እኛ ግን ከዚህ ቀደም ቃለ መጠየቅ አድርገንለታል በቀጥታ ወደዛው እንገባለን በነገራችን ላይ የቻናላችን ቤተሰቦች ይሄ የምናቀርብላችሁ ቃለ መጠየቅ ቻናላችን ያቀረበው ሳይሆን አዲስ ጥበብ የኦንላይን ሚዲያ በ2017 ከአርቲስቱ ጋር በነበረው ቆይታ ያደረገው ነው ለማዳመጥ እንዲመቻችሁ ስለ ሙሉ ቀን መለሰ በደንብ እውቀቱና መረጃው እንዲኖራችሁ እንደዚህ ከባልደረባዬ ጋር አቅርበንላችኋል ሙሉ ቀን ለቃለ መጠየቃችን ፈቃደኛ ስለሆንክ በቅድሚያ በምስጋና ልጀምር እኔም በጣም አክብራችሁ ስለጋበዛችሁ መሰግናሉ እስቲ ከውልደት ና ከእድገት በመነሳት ጥያቄዎችን ልጀምር የልጅነት ጊዜ ምን ይመስል ነበረ መቼና የተወለድክ ከዛስ በዛ ብንነሳ የተወለድኩት ትጎጃም ጠቅላይ ግዛት ተብሎ በሚጠራው ሀገር ነው ዘመኑት እዚህ እኔ ስብ ወለድ አላውቅም ወላጆች የነገሩኝ ነው የማውቀው በእኔ መታወቂያ ላይ ያለው እና እኔም የማውቀው በ1946 ዓ ም የሚለው ነው ነገር ግን እህቴ ደግሞ ከአባታችን መጽሐፍ ላይ በማስታወሻነት ተጽፎ ተገኘ የምትለኝ በ1948 ዓ ም እንደሆነ ነው የሁለት ዓመት ስህተት አለ ማለት ነው ይሄኛው ትክክል ነው ለማለት እቸገራለሁ የማውቀው ግን 1946 ዓ ም መሆኑን ነው እስቲ እያንዳንዱን ጥያቄ ከማንሳት ይልቅ አጠር እያደረግ ከትውልድ እስከ እድገትህ ያለውን ህይወት እናውጋ ከወላጆች ስምን ጀምር ወላጅ አባቴ ቀስ ገበዘ ታምር ጥሩ ነው ይባላል እናት ወይዘሮ እናት ነሽ ለወላጆች ብቸኛ ልጅነ ወይስ እህቶች ወንድሞች አሉ ሶስት ወንድሞችና አራት እህቶች አሉኝ አባቴ የቤተ ክርስቲያን አገልጋይ ቄሰ ገበዝ እንደነበሩ አንስተሃል ለመሆኑ በልጅነት ለመሆኑ በልጅነት በቤተ ክህነት ስርአት አልፋሃል በዛ ነበር አባቴ ምን ጊዜም ቤተ ክርስቲያን ይዞ በመሄድ የሚሱን አርያነት እንድከተል ይፈልግ ነበር ከበሩ አመታት አቋቋሚ የቤተ ክህነት ስርዓትም ያስተምረኝ ነበር አብዛኛው ኢትዮጵያዊ የሚያውቅህና የሚያደንቅ በዜማዎች ነው እስቲ ወደ ሙዚቃው አለም እንዴት እንደገባ እንጀምርና ከሙዚቃው አለም ተለይተ የቆየህባቸውን ደግሞ እንመለከታለን ለመሆኑ ለመጀመሪያ ጊዜ ወደ ሙዚቃው አለም እንዴት ተቀላቀል ከምንም ነገር በላይ ወዳት እናት የአምስት ዓመት ልጅ እንዳለው ሞተችብኝ በህፃንነት ዕድሜ ሀዘኔ በጣም የበረታ ነበር ቀንም ማታ ማለቅሳለሁ ኑሯችንን በጣም ተዛባ በዚያ ላይ ሽፍታ መጥቶ ንብረታችንን ዘርፎን ቤታችንን ማቃጠለብን እኛ ሜዳ ላይ ቀረን ይሄ በሆነ በአመቱ እንግዲህ አጎቴ አዲስ አበባ መጣና መርጦ አስተምራለው ብሎ ይዞኝ አዲስ አበባ ገባ እስቲ ዝንባሌ ወደ ሙዚቃ ያመራው መቼ እንደነበረ ንገረን ከመነሻው ልጀምር ብዬ ነው እሱን ነግርሻለው ቸኮልሽ መቸኮሌ ሳይሆን ጥያቄውና መልሱ እንዲጣጣም ብዬ ነው እኔ ለመጀመሪያ ጊዜ ሙዚቃ ፍቅር ያደረብኝ ሰርግ ቤት ሲዘፍሙ ሰውነት ሁሉ ወረኝ ነበር እኔም ከዘፈን ጋር የተያያዘ የተፈጥሮ እንዳለኝ ይሰማኝ የነበረው ያን ጊዜ ነው በላ ደግሞ ወደኋላ ተመልሰ ቅድሚያ የጀመርከውን ጨረሽል ስየቱን ቅድሚያ ያቋረጥከኝ የለም ልነግርሽ ነበረ አትቸኩ ያልከኝን ነ ቀድመ ብታስጨርሽብኝ ምን ነበር ይቅርታ አሁንም መቀጠል ይቻላል እሺ እሺ ባርክሽ እናቴ ስትሞትብኝ የኔ ሀዘን መሪር ነበር አንድ ቀን በሰፈራችን ውስጥ በጣም አዝኝና ልብ የተሰብሮ ወዲ ወዲ ስልከ ሰማይ እጅ ሲመጣ የው ይህ እጅ እንግዲህ በግራ በኩል አንድ ነገር ከውስጥ የወስዶ ሌላ ነገር በመተካት ወደ ሰማይ ተመልሶ ሲያርግ ተሰማኝ እኔ አላወቅኩትም እንጂ በህፃንነቴ ነበረ መንፈሳዊ ያረገኝ ለካስ አሮጌው ልቤን ወስዶ አዲስ ልብ ነው የተካልኝ አንተ ገና ብዙ ያልተጠቀምክበት ትኩስ የህፃን ልጅ አዲስ ልብ ነው ያለ እንዴት አሮጌ ልብ አልከው አልተግባባንም መንፈሳዊና አለማዊ ልብ ይለያያል ያን መንፈሳዊ አዲስ ልብ ነበረ ጌታ የተካልኝ በወቅቱ ግን ህፃን በመሆን ያልገባኝም ነበር ካጎተ ጋር ወደ አዲስ አበባ ከመጣ በኋላ ያለውን ህይወትን ደግሞ ታጫውተ ደስ ይለኛል አጎቴ የመጀመሪያውን የትምህርት ቤት ደብተርን ገዝቶ በላዩ ላይ ሙሉ ቀን መለሰ ብሎ የጻፈበት እሱ ነበር እንግዲህ ከዚያን ቀን ጀምሮ ሙሉ ቀን ታምር መባል የቀርቶ ሙሉ ቀን መለሰ ገሰሰ ሆንኩኝ የምኖርበት ሰፈር ኮልፌ ልዩ ስሙ ፍሪዶሮ የሚባል የልጆች ትምህርት ቤት ነበረ አጎቲ እዛ እንዳስገባኝ ትምህርት በጣም ያስጠላኝ ነበረ በተለይ ሂሳብ የሚባል ትምህርት ጠላቴ ነው እኔ የሚወደው የመዝሙር ክፍለ ጊዜ ሲሆን ስነ ጽሁፍም ወድ ነበረ ታዲያ በመዝሙር ክፍለ ጊዜ ስዘምር የተመለከቱኝ አስተማሪ ባንዲራ ሲመጥ ሲወጣና ሲወርድ የትምህርት ቤቱ ዘማሪ አደረጉ ለመሆኑ እስከ ስንተኛ ክፍል ተምረሃል ረሳውት እስከ ሶስተኛ ክፍል የተማርኩ ይመስለኛል ድምፃዊ ጥላሁን ገሰሰ በሁለት ክፍል ይበልጠሃል ማለት ነው እሱ እዚያ ላይ ደርሷል እንዴ እኛ የምናውቀው እስከ አምስተኛ ክፍል ድረስ መማሩን ነው እሱ እንዳንተ ትምህርት በተለይም ሂሳብ እንደማይወድ ይናገር ነበረ እንዲያውም አሁን ትዛለኝ እኔም አምስተኛ ክፍል ድረስ ነው እዚያ የተማርኩት ጥሩ ድምጽ ያላቸው ታዋቂ ድምፃዊያን ከአምስተኛ ክፍል በላይ አትሄዱም ማለት ነው እንደሱ አይመስለኝም አጋጣሚ ሆኖ እንጂ ብዙ ድምፃውያን ከዛ በላይ የተማሩና ከዛ በታች ተምረው ታዋቂ የሆኑ አሉ ከዛ በኋላ እንዴት ነው ወደ የሙዚቃ አለም ገባ አሁንም አትቸኩ ብኛ አብራርችልንገርሽ ይቅርታ እንዲመች ቀጥል በቃ አጎቴ ወይዘሮ ፈሰሱ የምትባል ሚስት ነበረችው በጣም ጠንቋ የትወዳለች ውሎ አዛው ነው እና ልጅ መውለድ ስላልቻለች አጎቴ ልጅ ፈልጎ ከሌላ የወልዳቸውን ስድስት ልጆች በጥንቆላ አስገድላለች የሰይጣን ቁራጭ የሆነች ጋኔን የሰፈረባት ሴት ነበረች እኔን በጣም ትበድለኝና ታስርበኝም ነበረ ንብረት እንዲወረስ ሆነ ብሎ ነው የመጣው የሚል ቁጭ ስላለባትን የን ማጥፋት ትፈልጋለች ታዲያ ዘዋጎት የቤት ሰራተኛ ነበረች ደም የምትባል መልካም ሴትም ነበረች እና ለእኔ መቼም የምን ጊዜ የማልደረሳት ባለ ሁለት አይነች ያጎቴ ሚስት ከቤት አስወጥታ በርስ ዘጋብኝ ደሜ የምትባለው ሰራተኛ የሚበላ ነገር ደብቃ በአጥር በኩል ቀስ ብላ ታቀብለኛለች እና ሊዮን የሚባለው ግዙፍ ያጎቴ ጀርመን ውሻ በጣም ስለሚወደኝ ከኔ ጋር ውጭ ተኝቶ ሲጠብቀኝ ነበር የሚያድረው ለምን ይሄን በደልህን ላጎተ አትናገርም ነበር እሱ የት ተገኝቶ የቱሎ የት እንደሚያደር አላቅም የስራ ጠባይ ስለሆነ ብዙ ጊዜ ቤት አይመጣም ድንገት ከመጣም በግል እንዳላነጋግረው አጋጣሚውን ሁሉ ትደፍንብኛለች እኔ ህፃን ነኝ በደል በጣም ሲበዛብኝ ራሴን ማጥፋት ወሰንኩ ሶስት ጊዜ ራሴን ልሰቅል ከዛፍ ላይ ወጥች ሰው ደርሶ አደኖኛል በልጅነት የደረሰብኝ በደል በተለይ የጎሾ አባት የሚባሉ አዛውንት ብዙ ጊዜ ተከታትለው ከሞት አትርፈውኛል ኑሮ በጣም መሮ ነበር በዚያ ላይ ቤተሰቦቼ ናፍቁኛል ለሁሉም ነገር መፍትሄ ስላጠው ነበር ራሴን ማጥፋት የመረጥኩት ይሄ በጣም የሚያሳዝን ታሪክ ነው ለመሆኑ ከዛ ሁሉ ስቃይ እንዴት ተገላገልክ እኛ የምናውቀው ሙሉ ቀንን ለመሆን እንዴት በቃ አሁን አትቸኩይብኛ ልነግር ሽኮ ነው እንዴ መጨረሻውን አፈቀኝ ግን ይቅርታ አንድ ቀን የሰፈራችን ህጻናት ጳውሎስ የሚባል ትምህርት ቤት ሀይለስላሴ ገንዘብ ይሰጣሉ እያሉ ሲያወሩ ሰምቼ እኔ ከጃን ገንዘብ ልቀበል ነበር ወደዚያ ስሮጥ ይሄድኩት እና ከሌሎች ጋር ተቀላቀልኩ ተሰለፍኩኝ ለነገሩ ሁሉም አንዴ ብቻ ተቀብሎ ይሄዳል እኔ ግን ህጉን ስለማላው ከተቀበልኩ በኋላ ብሩን ኪሴ ከተቼ እንደገና ከኋላ ሄጄ ተሰለፍና የጃን አጃቢዎችና ፖሊሶች ሊያስጥሉኝና ሊከለክሉኝ ሲሞክሩ ጃንሆይ ተውት ይላሉ በመጀመሪያ ቀን ብር ወደ ሰላሳ ብር የሚሆን ተቀብዬ በጣም ደስ አለኝ የበለጠ ገንዘብ ለማግኘት ሎተሪ ሁሉ ገዛ ነበረ እና በቃ ሌባ ሽርክ ነው ሲባል ሰማ ስለነበረ እየሄድ ሎተሪ እንዲደርሰኝ ጸል ያለው ሳላለው የምጸልየው ደግሞ በአባቴ ስም ነው ግን አንድ ጊዜም ደርሶኝ ያውቅም እና እኔም በቃ ተሳድቤ እንግዲህ በቃ በማምንበት የሚረዳኝ አይደለም ብሎ ሊደርሰኝ አልቻለም ግን ከዛ በኋላ እንግዲህ እግዚአብሔር የለም እያልኩኝ መሄድ ጀመርኩኝ ይህም በምታደርግበት ጊዜ የስንት ዓመት ልጅ ትሆናል እድሜ ጊዜ ሰባት ወይም ስምንት ቢሆን ነው ታዲያ ኮ ሎተሪ ቢደርስህም አይሰጡሁም ነበረ ሎተሪ ተጫውቶ ለማሸነፍ የድሜ ገደብ እንዳለው አታቅም እኔ እንኳን እሱን አላውቅም ሎተሪ ገዝቸ ከደረሰኝ ሀብታም እንደመሆን ማስበው ወደ ሙዚቃው አለም የወሰደ መስመር እንዴት ተከፈተ ታዲያ ብዙ በምንቆይ አንድ ቀን ኮልፍ ያጣና ተራ ያባት ጡረተኞችና ወላጅ አጡ ህጻናትን የሚቀበሉ አሉ ሲባል ወር የሰማውና ሄድኩኝ ነገሩ እውነት ነበር ብዙ ችግር ሳይገጥመኝ ወዲያው ተቀበሉኝ ትምህርት ቤቱ አዳሪ ነው የተደራረበ አልጋ ላይ እንተኛለን የሚቀርብልን ምግብ የሽሮ አይነት ነው የሽሮ ቀይወጥ የሽሮ አልጫ ሁሉም ነገር ሽሮ በሽሮ ነው የግድ ሆነና እዛው ኑሮን ተያያዝኩት ዞሬ ምግብ ያገኘው ከጊዜ በኋላ ታዋቂ የሆኑ አርቲስቶች ሁሉ እዛው ነበሩ እና ማን እንደሆኑ ትዚ ልሃል እነ አንድዩ ሚካኤል ቁምላቸው በኋላ ትራምፕ የተጫዋች የሆነ ብቻ ሌሎች ስም ተረስቶኛል እንጂ ሌሎችም ነበሩ የአዳሪ ትምህርት ቤት ህይወት እንዴት አበቃ የዚያን የትምህርት ቤት የበላይ ጠባቂ የነበሩት የከንቲባ ዘውዴ ገብረ ህይወት ባለቤት ወይዘሮ ደብረ ወርቅ ይባላሉ ባለቤታቸው ከንቲባ ዘውዴ ቤት ወደድ ተብለው የህግ መወሰኛ ምክር ቤት አባል ነበሩ እና በትምህርት ቤቱ የምትታወቀው በመዝሙር ችሎታ ነው የምታወቀው ትምህርት ቤት በተለይ ሂሳብ የሚሉት ነገር አይሆንልኝም ታዲያ አንድ ቀን የትምህርት ቤቱ የበላይ ጠባቂ ወይዘሮ ደብረ ወርቅ ይመጣሉ ተባለና ተማሪዎች በሙሉ ተሰልፈን መጠበቅ ጀመርን እኚሁ ሴት እኛ በሰልፍ እያለን ትምህርት ቤቱ ጎበኝኑና ወደ እኛ ሲመጡ አይናቸውን የላያረፈ እናስጠሩኝ ይሄ ማን ነው ቆንጆ ምን ሆኖ እዚህ ገባ ብለው ጠየቁ እናትና አባት የለኝም ብሎ ስለነገረን ተቀበል ነው ብለው ነገሯቸው በጣም አዘኑልኝና አንዳንድ ነገር አዘጋጅችለት እኔ ወሰጅ አሉ ለመሆኑ በትምህርቱ ጎበዝ ነው ምን ይወዳል የሚል ጥያቄ ለትምህርት ቤቱ ዳይሬክተር ሲያቀርቡላቸው ዳይሬክተሩ እሱ የሚወደው መዝሙርና ሙዚቃ ብቻ ነው አሏቸው በዚህ ጊዜ እንግዲህ ወይዘሮ ደብረ ወርቅ ወደ ውጭ ልኬ እንዲማር አድርጋሉ አሉና የለቱን ጉብኝታቸውን ጨርሰው ሄዱ በሳምንቱ ተመልሶ ሲመጡ ለእኔ ሹራብ ሸሚስ ና ጫማ ይዘውን ሊመጡ በሙዚቃ የሚወድ ከሆነ ለሌሎች እንደዚህ ያለ ፍላጎት ያላቸው ልጆች እንዲመለመሉ ትእዛዝ ሰጥተው በአጭር ጊዜ ውስጥ ከጀርመን ሀገር የሙዚቃ መሳሪያ መጥቶልኝ አቶ ተፈራ ቡኖል የሚባል የሙዚቃ መምር ተመወድቦልን ሙዚቃውን መማር ጀመርን ማለት ለመሆኑ ከሌሎች ጋር አብረ ጋር ከነበሩ ተማሪዎች ጋር የነበረ ግንኙነት እንዴት ነበር ጥሩ አልነበረም ለምን ይቀኑብኛል በምንድን ነው የሚቀኑ በመልክ በአዘፋፈን ችሎታ ወይስ ምንድን ነው የቀናቶ ምንጭ አላናግራል ሙሉ ቀን ቃለ መጠየቅ እኮ ህጉ እንዲ ነው እኔ ጠይቃለው አንተ ትመልሳለ ጥያቄ ና መልሱ የተያያዘ ከሆነ መቀጠል እንችላለን በዚህ መሀል ገብቼ የማቀርባቸው ጥያቄዎች ቅር ሊያሰኙ አይገባ ይህማ ዲክታተር ሽፕ ነው የፈለግኩትን መናገር የምንችል መስል መጀመሪያ ድምጭኝና ወደኋላ ጊርን እናስተካክል እንደዛም አይሁንም ግዴ ለም ቃል መጠየቁ አይበላሽም አንተ ማስተላለፍ የምትፈልገው እኔም አላጓድልህም ስጠይቅህ እኮ አንተ ከጥያቄው መሰረታዊ ሀሳብ ስትወጣ ነው መልስ እንድትሰጠኝ የማደርግ እሽም ነበር ጥያቄሽ ይቀኑብኝ ነበር አልከኝ እና የቅናቱ ምንጭ ምን ነበረ የሚቀኑብኝ በሁለት ነገር ነበር በችሎታዬ ወይዘሮ ደብረ ወርቅ በሚያመጡልኝ ከነሱ ሌት ያለ ስጦታ በቁመና ጭምር ነበር የሚቀኑብኝ ይሄ በቅናት የተጀመረ ነገር መጨረሻው ምን ሆነ በመጨረሻ እነዚህ ልጆች በእኔ ላይ አድመው ልብሴን መስረቅ መደብደብ ጀመሩ እኔ በጣም ተበሳጨው ንብረቴን ሲሰሩቁ ውጅ ከፈንጅ ሲዛቸው እነሱ ትላልቅና ጉልበተኛ ስለሆኑ ይደበድቡኛል በመጨረሻ ምን የማጻፋ መመለስ እና የነሱን ልብስ መውሰድ ጀመርኩ የባነው ንብረታችንን ሰረቀብን ብለው ለዳይሬክተሩ ከሰሱኝ እኔም ትክክለኛውን ነገር ለመናገር ብሞክርም የነሱ ድምጽ ብዙ ስለሆነ የሚያምንኛጠውና በትምህርት ቤት ተባረርኩ ወይዘሮ ወቅ ሰምተው ከመባረር ሊያድኑ አልቻሉ በኋላ ሰምተ ይሆናል እኔ ግን ርቄ ስለሄድኩ የተፈጠረውን ነገር አላውቅም ይሄ በሚሆንበት ወቅት እድሜ ስንት ይሆናል ከዚያስ ምን ሆነ ወደ ሙዚቃው አለም ወደ ወሰደ ጎዳና ብታመራ እሺ ምናልባት እንግዲህ ያ ይሄ በሚሆንበት ወቅት እድሜ ስንት ይሆናል ላልሹው በትክክል መገመት ያስቸግራል እንግዲህ ወደ ኋላ ነግርሻለሁ በሙዚቃ አለም ከሄድኩበትና በሩን ከተከፈተልኝ መጀመሪያው ገጽ ነው በትምህርት ቤቱ እንደወጣው አንድ ዘመድ ገዳም ሰፈር እናም ከሙዚቃ ዓለም ከሄድኩበትና በሩን ከከፈተልኝ የመጀመሪያ ገጽ ጀምሮ ከትምህርት ቤቱ ጋር መስራት ጀመርኩኝ እንደወጣው አንድ ዘመድ ገዳም ሰፈር እንዳለ ቦሬ ሰምች ነበርና ወደዛው ሄድኩኝ በዛ ሰሞን አንድ ቀን አቡነ ጴጥሮስ ሀውልት አካባቢ ነበር አትክልት ተብሎ በሚጠራው ስፍራ ሻይ ቤት ገብቼ ስጠጣ አንድ በጣም የሚበልጥ ልጅ አርሞኒካ ይጫወታል ና በጣም ጥሩ ችሎት ጠጋልኩና እኔ በድምፅ መስፈን ይችላለው አንተ ለምን ብለ እያጀብከኛ ብረን አንጫወትም አልኩት በዚህ ጊዜ ተስማማን ና ኔስ ዘፍን እሱ በሃርሞኒካ ሲያጅበኝ ሻይ የመጣው ሰው ሁሉ ማጨብጨብ ና ማድነቅ ጀመረ የሻይ ቤቱን ባለቤት ገበያ ሲበዛ በጣም ደስ አለው ና ዘው እንድንጫወትለት ለምነን እኛም የምን ብለው ፓስቲና ጮርናቂ እንደ ልብ ይሰጠናል ሻይም ያለ ገደም እንጠጣለን በጣም ተደሰትን ከዛ በኋላ እንግዲህ ገንዘብ ብዙ አይሰጡንም ነበረ ከዚህ ልጅ ጋር አብረን ቀጠልን እስከ ተወሰነ ጊዜ ድረስ ማለት ነው በዛ ላይ ዋናው የኔ ትግል የቀን ምግቤን መሸፈን ስለነበረ በሱ በኩል ተሳክቶልኛል በዛው አመት ጥምቀት ባህል ላይ ከዚሁ ልጅ ጋር በየታቦቱ እየዞርን እጫወት ነበረ ሰው ሁሉ በእጅጉ ተደነቀ ይሄ ልጅ ወደፊት ጥላ የሚበልጥ ነውም ተባለ ተመልካቹ በሙሉ ገንዘብ ይሰበስብና ይሰጠናል በቃ ምልበልሽ ተደሰትን አንድ ቀን ጨዋታችንን ጨርሰን ሌላ አንድ አብሮን የዋለ ጓደኛ የልን ሸኝ በደጃችሁ በኩል ስንሄድ የማየው መብራት ሁሉ ገነት የገባውን የምስልኝ ምሽት ስለነበር ሁሉም ቡና ቤቶች የተለያየ ቀለም ያላቸው መብራትም አብርተው ነበረ እኔ ደግሞ እንደዚህ አይነት ነገር በህይወት አይቻል አቅም በቅ የገነት በር ነው የመሰለ ለካ ጋህነ ምሳት ነበር እነዚህ ቡና ቤቶች በአንድ ሱቅ ተጠግቶ ስናይ ታኮ ጫማ ያደረጉ ሴቶች ወዲያ ወዲ ላሉ ትይንት ሁሉ አስደሰተኝና ቀስ ብለን ባለ ሱቁን ይሄ ምንድን ነው ብለን ጠየቅ ነው ይሄማ ፓትሪስ ባለ የሚባለው ታዋቂ ናይ ትክለኑ ማለን የሚዘፍኑትስ ሙዚቀኞች ነማን ናቸው ስንል ጠየቅ ነው ፈጣን ባንድ ይባላሉ አለን የዚህ ሙዚቃ ባንድ ውስጥ እና አያሌው መስፈን ና ሌሎች የታወቁ ዘፋኞች አሉበት አያሌው ዘፈን ይችላል ያው በቴሌቪዥንም አይቸዋለው ጓደኛ ቀበል ላደረገ ና እሱ ዘፈን በጣም ይችላል አይቀጥሉትም የሚል ጥያቄ አቀረበ ለባለቤት አይዘሮ አሳገደች አለምሮ ይባላሉ በጣም ደግ ሴት ናቸዋለን እና እባከ ወረቀት ስጠኝና ደብዳቤ ልንጽፍላቸው አሰብን በሰጠኛ ረቀት ላይ አሳዳጊ ወላጅና መኖሪያ የሌለኝ የድሃ ልጅ ነኝ መስፈን ግን በደንግ ብችላለሁ በአኮ ጠሩ ብዬ ጻፍኩላቸው ለእሳቸው እንዲያደርስልኝ ለዘበኛው በሰጥ በውሰድ ባባረረኝ እኔም ማልቀስ ጀመርኩኝ እሱም በዱላካ አካባቢው ሊያረቀ ሲል መጫዋጫውን የሰሙት ወይዘሮ አሰገደች አላምሮ ድንገት ሁኔታውን ተመልክተው ምን ሆኖ የሚያለቅ ሰው ብለው ወደ እኔ ሲጠጉ የሆነውን ነገር ነገርኳቸው የዚህ ጊዜ ሁኔታ አይተው ይህም ማ ኤልቪስን አይደል እንዲ የሚመስለዋሉ ና በሀዜን የታበብሉኝ እኔ መባክ ወጥሩ ድምፅ አለኝ ይቅጠሩኝ አልኳቸው ዘመድ የለህም ብለው ሲጠይቁኝ ሲሉኝ ከጎጃ ማምጥተው ሜዳ ላይ ጣሉኝ ማንንም አላውቅም አልኩኝ ከልባቸው አዘኑልኝና ስዩም የሚባለው ነው ኦርኬስትራውን ሀላፊ አስጠርተው እንዲፈትነኝ ነገሩት እሱም የድምፅ ችሎታይን ተመልክቶ በጣም በመደነቁ እንግዲህ በኦርኬስትራው ታጅቤ እንጫወት አደረገ ምግብ እንኳ ሞልተዋል የሚለውን የጥላውን ገሰሰ ዘፈን ከነ አክሽኑ በደንብ ስለምችል ዘፈኑ ሲጨርስ ቤቱ በሙሉ ውጭ ጨበጭጨባ ሆነ እንግዲህ የኦርኬስትራው ሙዚቀኛ በጣም ከመደመሰታች የተነሳ አለባበሴን አይተው ወዲያው ገንዘብ አዋጡልኝ ለመሆኑ ሙሉ ቀን የምታደንቀው ለአንተ ጥሩ ምሳሌ የሆነ ድምፃዊ ማን ነው እኔ በሀገራችን ከተፈጠሩ ድምፃውያን ውስጥ በጣም የማደንቀው በአንደኛ ደረጃ ምንሊክ ወስናቸውን ሲሆን ከዚያ ቀጥሎ ተሾመም መሐሙድን ነው ጥላሁን ረሳሁ መሰለኝ አረሳውትም ጥላሁን ለእኔ ዘፋኝ አይደለም ድምፅ እንጂ ታለንት የለውም የመድረክ ብቃትም የሌለው ሰው ነው እኔ ጥላሁን ገሰሰ እንደ ታላቅ አርቲስት ቆጥር ዲሁም አይደለም ሙሉ ቀን ምን ማለት ነው ጥላውም በሰላም ጊዜ ህይወትን ፍቅርን ደስታን ሀዘምንን በዜማውና በዘፈኑ የገለጸ በድምፁም ታዋቂ የሆነ ሰው ነው ታዲያ እንዴት ላንተ አርቲስት አይደለም ምን ማለት ነው አየሽ ስህተቱ የሚጀምረው እዚህ ጋር ነው ሙዚቃ መስማትና ማወቅ በጣም የተለያዩ ነገሮች ናቸው እናንተ ሙዚቃ በጆሯቸው መስማት ነው የሚታወቁት እኔ ደግሞ ሙዚቃን በደንብ መለየት ይችላሉ ከዚህ ጋር አብሮ መታየት ያለበት ደግሞ የመድረክ አጠቃቀምና ብቃት ነው ምን ማለት ነው ስቲ እሱን ገለጽልኝ አታቻ ኩኛ ልነግርሽ ነው የመድረክ ብቃት ማለት አንድ አርቲስት በመድረክ ሲጫወት ከሚያጅቡት ሙዚቀኛዎች ጋር መናበብና መደማመጥ ከእነሱ ጋርም ድምፅና አስማምቱ መጫወት ማለት ነው ታዲያ ጥላሁን በዚህ በኩል ችሎታ የለውም ነው የምትለኝ ቅሬታስ ምንድን ነው ከአጃቢዎቹ ነው አሁንም አላስጨረስሽኝ ጥላሁን የጉልበት ዘፋኝ ነው ያቺ በተፈጥሮ የተሰጠችውን ድምፅ በጣም ስለሚኩራራባት አጃቢዎችን በጣም ይንቃል በአብዛኛው ከሙዚቃ ውጭ ወደፊት ወደ ኋላም በመሄድ አጃቢዎቹ በጣም ያስጨንቃል ግራ ያጋባል እሱ የሚያየው አፉን መክፈቱን ነው እንጂ የአጃቢ ሙዚቀኞች ምቾት አይጠብቅላቸውም ይህ ደግሞ ብዙ ጊዜ ስሞታ አስከትሎበታል ግን የሚያዳምጥ የለም ጥላሁን ጥላሁን ስለተባለ ብቻ ሁሉም ሰው ያዳላል የአጃቢ ሙዚቀኞችን ስሞታ የሚሰማ የለም የእነሱ ስራዎችን በዚህ ምክንያት እናጣለን በማለት እንደምንም እሱን ለመከተል ይገደዳሉ የጥላውንን ጉዳይ እዚህጋ ጋር አረፍ እናድርገው ና ለመሆኑ ከድምፃዊነት ባሻገር ሌላ ችሎታ አለ የኔ ችሎታ ጥቂት አይደለም ምርጥ የሆነ የብዙ ሙዚቃ አይነቶች ባለቤትና ችሎታ የሚያለኝ ሰው ነኝ እኔን ያህል በሙዚቃ አለም ብዙ እውቀት ያለውም በሀገሪቱ አልተፈጠረም አሁንም የለም ይህን በማስረጃ ለማረጋገጥ ሙዚቃ ጽፋለው ግጥም ደርሳለው ሙዚቃና ዜማ ኮምፖዝ አደርጋለው ድራም ብደምጫወታለው በዚያ ላይ ደግሞ ድምፃዊ ነኝ እስኪ ዚህ ሁሉ ችሎታ ያዘ አንድ አርቲስት እስኪ ጥር የለኝ ዛሬ እኮ የጠጅ ቤት አዝማሪ ሁሉ አርቲስት እየተባለ የሚጠራበት ዘመን ላይ ደርሳችኋል በጣም የሚገርም ሀሳብን እየሰጠህን ነው ያለኸው ሙሉ ቀን መለሰ ከዘፈን ባሻገርም ደግሞ በእድሜ ማምሻ ላይ ወደ መዝሙሩ አለም እንደ መጣ ይታወቃል ተከታዩ ጥያቄ የሚያያዘው ከዚሁ ጋር ነው እሺ ክርስቲያን መሆንና ጌታ መቀበል ምን እንደሆኑ ውስጥ ብትነግረኝ አሁን ዘማሪ ነህና ክርስቲያን መሆንና መቀበል ማለት እንደኔ መሆን ማለት ነው ይህንን ውይይታችንን መስመር ብናስይዘው መልካም ነው አንተም ምኔም ከሌሎች ከተለያዩ የሃይማኖት ተከታዮች ጋር እንገናኛለን እንጨቃጨቃለን ቅር የሚያሳይ ነገሮችም ሊመጡ ይችላሉ በደንብ አብራርተ ብትመልስልኝ መልካም ነው ብዬ አስባለሁ በዚሁ ዙሪያ ላይ ስለ ሃይማኖት ስለተለያዩ ነገሮች ላይ አንቺ ጥያቄ በትዛዝ ማድረግ ትወጃለሽ እኔ መናገር የምፈልገውን ይህን እንለፈው ትያለሽ ይህን አልወደድኩትም ሙሉ ቀን ብዙ ጊዜ የቀድሞ አለማዊ የምትለውን የሙዚቃ ስራህን ተሰብስቦ ይቃጠልልኝ ትላለ እንደገና ደግሞ ሌላው ሲሰራ እንዳ ላይ እያልክ ከነከን እናስተውላለን እና ይሄ እርስ በራሱ የሚጋጭ ነገር አይሆንም ምንድን ነው ሀሳብህ በጭራሽ ከመስመር ውጭ ነሽ ያይሽ በመስረቅ ና በማስፈቀድ መካከል ትልቅ ልዩነት አለ የአሶኒያን ስራ ሰርቆ ነው ለግል መጠቀሚያ ያደረገው እኔ ደግሞ ስራው ስላለኝ እንዳይሰረቅ ያደርገዋል ስለዚህ እኔ እንጂ ከሱ ምንም ፈልጊ አይደለም አጭበርባሪ ነው በዚህ ላይ ደግሞ አበላሽቶ ነው ከሙዚቃ ጋር በተያያዘ በመጽሐፍ ቅዱስ ላይ የተጻፈውን በጥልቀት ከተረዳ ነው በወቅቱ ለዛር አጉል እምነት ለሚያስጨፍሩ ና ለሚጨፍሩ ለማስጠንቀቅ ብቻ የወጣ ይመስለኛል አረዳዳድህ ላይ ምን ይመስላል እሱ አንቺ እንደተረዳሹ ነው ቃሉ ግን ዘፋኝ ገነት አይገባም ነው የሚለው ለሀገር ፍቅር ለሚስት ፍቅር ለአባትና እናት ፍቅር የሚዘፈኑ ዘፈኖች ሁሉ ወደ ሲኦል ያመራሉ ነው ምትለኝ እንግዲህ አንቺ ፍላጎት ነው ቃሉን መቀየር አይቻለም ከዘፈንሽ ትደንሻለሽ ታመናዝር ያለች ሌላ የሚመጣ አጥያት አለ ስለዚህ የገነትን በር አይታይም ሙሉ ቀዳንተ ኮ እንደምትለው ከሆነ የሰው ልጅ ከተወለደበት ቀን ጀምሮ ይህችን አለም እስከሚሰናበት በጊዜ ድረስ በርካታ ነገሮችን ያደርጋል አልቅሶ እንደተወለደ ሁሉ አልቅሶ እንደሚሞት ነው የሚመከራው ና ቃሉም እንዲህ ነው የሚለው አደለ ቃሌን እየቀየርሽ ነው ያለሽው የምለው ጌታን ተቀበሉ ከሱ የምታገኙት በረከት ይበልጣል ምርምርም ሆነ ፈጥራ የሱ ብቻ ነው ዘፈን የሰይጣን ነው ነው የ የቻናላችን ቤተሰቦች የኢየሱስ ወታደር ነኝ እዋጋለው አልሸንፍም ለጠላቴ እጅ አልሰጥም በሚለው መንፈሳዊ ዝማሪዎቹ የሚታወቀው ከዛም ባሻገር በአለማዊ ሙዚቃዎቹ በኢትዮጵያ የሙዚቃ ታሪክ ላይ አሻራውን ማሳረፍ ስለቻለው ትላንት ማምሻውን ከዚያ ለም በሞት ስለተለየው ሙሉቀን መለሰ ቆየት ያለ የዌብሳ ይት ጽሁፍን ዋቢ አድርገን ያቀረብንላችሁ ይሄ ነበር ላይክ ሼር ሰብስክራይብ እያደረጋችሁ ተከተሉን መልካም ጊዜ